በመጋዣ ግጥም ተደበቅ ብላ ክፍል ስታደርገው ያልጋ ልብስ ቀይ አልጋ ልብስ ለብሶ ተኝተዋል። ክፍል ስታደርገው እንቅስቃሴ ሲኖርባት በቃ እዛ ውስጥ ተገብገብቶ ተደበቀ ብላ ክፍል ስታደርገው ከወገቡ በታች ራቁቷ፣ እሷም ራቁቷ፣ እሱም ራቁቱ ደንግጣ ወጣች። ልጅቷ እናችንም አንቺንም አሳስረሽ ብቻ አሳስራችኋል ስትል በመከራ ተናገረች። ሁሌ ነው ስትወጣ ስትወጣ ይዜ ስትወጣ ስትወጣ ጠብቆ ይዞ ነው የሚተኝ። የአምስተኛ ክፍል ሆና ነው የጀመራት። አሁን 14 ዓመቷ ነው። አሁን 14 ዓመቷ ነው። የስድስተኛ ክፍል ሆኜ ነው የጀመረኝ። የአምስተኛ ክፍል ሆኜ ነው የጀመረኝ አለች። የቤት ውስጥ የኖርኩ አነሳኝ በቃ እንደዚህ እንደዚህ ስትል እኔ ድጋሚ እዛ ራሱ ሊወድቅ እንትን ስል ፖሊሶች ናቸው የያዙኝ። ተናየሁ በልጄ ናት። ብዙ ስቃይ አየሁ በልጄ ናት። በልጅነት ለፊት እኔ ለፍቼ ነው የምኖረው፣ ያው ነው አሁንም ለፍቼ ነው የምኖረው። አሁን ተስፋዬን ቆረጠብኝ እንጂ እኔ አራት ልጆች ሶስት እግዚአብሔር ነው የሰጠኝ እንጂ አስቤያቸው ማለት ሰጡኝም እነዚህ ልጆችን ያስቤያቸው ማለት ነው የወለድኳቸው። እኔ ማስተላልፈው መልእክት ያለኝ እኔ ልጆቻችሁ ተጠንቀቁ፣ ልጅ ያላችሁ አምናችሁ ለማንም ማንም ሆነ አትመኑ። ወላ ወንድማችሁ ወላ አባታችሁ ማንኛውም ሰው ባሌ ነው ብላችሁ አትመኑ። ለልጆቻችሁ ጥላችሁ ለባላችሁ ጥላችሁ አትውጡ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የእይታ ቲቪ ቤተሰቦቻችን እንደምን አላችሁ? ዛሬም እንደተለመደው አዲስ ባለታሪክ ይዘንላችሁ መጥተናል። ባለታሪካችን መሰሉ ትባላለች። አንዲት ሴት ልጅ አለቻት። የመጀመሪያ ሴት ልጇ የመጀመሪያ ሴት ልጇ ላይ የመደፈር ጥቃት ይደርሳል። ይህም የተደረገው ባሳደጋት እንጀራ አባቷ ነው። ከመሰሉ ጋር ቆይታ እናደርጋለን። ልጅቷ ያለችበትንም ሁኔታ እናያለን። አብራችሁን ቆዩ። እንደምን አለሽ? ስምሽ ማን ይባላል? መሰሉ ማርቆስ። መሰሉ ማርቆስ የት ነው የምትኖሪው? ከየት ነው የመጣሽው? ከወረዳ 5 41 ቀበሌ። እዚሁ ነበር ውልደትሽም እድገትሽም? እዚያ ነበር። እዚያ በልማት ተነስተን ነው ወደዚህ መጣ። አዲስ አበባ ውስጥ ነው ተወልደሽ የኖርሽ? የተወለድኩት ክፍለ ሀገር ነው። ያደግኩት አዲስ አበባ ነው። የአራት አመት ልጅ ሆኜ የሶስት አመት ልጅ ሆኜ አዲስ አበባ የመጣው። ምን በመስራት ነው የምትተዳደሪው? እኔ ያገኘሁትን ወረቀት ያገኘሁትን ሰርቼ ነው የምተዳደር። ምን ትሰሪ ነበር ከዚህ በፊት? ከዚህ በፊት ጉሊት እሰራለሁ። አሁን ራሱ ጉሊት እሰራለሁ። አሞኝ ነው ዛሬ ያልወጣሁት። ወረቀት እሰራለሁ፣ ኪስ ወረቀት። ስንት ልጆች አሉሽ? አራት። አራት ልጆች አሉሽ። ባለቤትሽስ ማን ይባላል? በሉ ካሳ። የአራት ልጆች አባት ማለት ነው? ያው የአንዷ የመጀመሪያ የእሱ ልጅ አይደለች? ሶስቱ ግን የእሱ ልጆች ናቸው። እንዴት ነበር ከእሱ ጋር የተገናኛችሁት? ግንኙነታችሁ? ዘመድ ቤት የተገናኘ ነው። ዘመድ ቤት ተገናኝተን በግድ ካላገባውሽ አለ። እኔ ማግባት አልፈልግም ልጄ ማሳደግ ነው የሚፈልገው ስል አይቻልም አለኝ። እሷንም የመጀመሪያ ልጅም የተወለድኳት በሰው ቤት ተደፍሬ ነው። ተደፍረሽ ነበር የተወለደችው? እና እኔ እሷን ማሳደግ ይፈልጋል ስል አይሆንም ብሎ በግዳጅ ይዞኝ ነው ግንኙነት ካልፈጠምን ብሎ ግንኙነት ተፈጥሮ ነች ልጅ ነው የተቀመጠችው። አሁን ኃይለኛ ሰው ናት ያልሻል ልጅ እሷ ናት የተቀመጠችው። እና ያው አብረን እየኖርን አብረን እያሳለፍን ያው አስተዳድሩኝ ሳይሆን ያው ብቸኝነቴንም ልጆቼንም እኔ ያለሁላቸው ይለኛል ብዬ ነበር። እንደዚህ ያደርጋል ብዬ አልጠበቅኩም ነበር። ምን ተፈጠረ እስቲ በመሀል ከመጀመሪያ ልጅሽ ጋር ምንድን ነው የተፈጠረው? የመጀመሪያ ልጄ ግንቦት አንድ ልደታ ነገ ሊሆን እንደ ዛሬ በ30 ጎረቤት እዚህ ፊት ለፊት ጎረቤት የልደታ ፕሮግራም አለና ስራ ግዢ ብሎኝ ወጣው። ከዛ በወጣውበት እሷን ይዞ በተኛበት እነዚህ ሁለቱ እየተጫወቱ እሱ ታሞ 4 ቀን 5 ቀን ቤት ውስጥ እያስታመም ነው። እና ይሄ ሶስቱም ሆኑ እኩል እየተጫወቱ እሱ እዚህ ተኝተዋል፣ ይሄ ልጅ እንደዚህ ካጠገቡ ተኝተዋል። በመሀል እየተጫወቱ እያለ ይሆን ነገር ይላታል ለትልቋ ልጅ ማለት ሲላት፣ ያው እንተኛ ምናምን ነገር መሰለኝ። ከዛ ሲላት እንባ እያቀረች እኔ አልጫወትም
ትላቸዋለሽ ለነሱ እንደዚህ እዚህ ቤት ውስጥ ማለት ከዛ ስትለኝ ሲ አልጮት በቃ አልፈልግም አለች እንባ ያቀራይ ነው መጨረሻ ላይ ይሄ ልጅ ላሁን አለት ትንሽዋ ልጅ ካልተጫወትን አላት እኔ በቃ እሷ ካልተጫወትኛ እንጫወት ይላታል ሲላት እሺ ትልና በቃ እሺ ኒል ቁጠር አንተ ተደበቅ ትለዋለች ለዚህ ልጅ ማለት ከዛ እሷ ተደበቀ ጫፍና እሱ ተደበቀ ቢድግ ስትል ይሄ መጋረጃ ሁለቱ ተገጣጥመዋል ዛ መጋረጃ ገጥሞ ተደበቀ ወላ ክፍል ስታረገው ያልጋ ልብስ ቀይ ያልጋ ልብስ ለብሶ ተኝቷል ክፍል ስታረገው እንቅስቃሴ ሲኖርባት በቃ እዛ ውስጥ ተገብቶ ተደበቀ ብላ ክፍል ስታረገው ከወገቡ በታች ራቁቷ እሷም ራቁቷ እሱም ራቁቱ ደንግጣ ወጣች ልጅቷ ትንሿ ማለት ነው ከዛ ደንግጣ ወጣችና እኔ እዛ እየሰራሁ እያለ ትወጣለች ትገባለች በረንዳ ላይ ትወጣለች ትገባለች አንቺ ግቢ ብርድ ነው እላታለሁ እኔ በሩቁኝ ማለት ነው ከዛ ስላት እሺ ትለኛለች ልትነግረኝ ፈራች መጨረሻ ላይ በቃ እኔ ልቤም እያመመኝ ስለሆነ መግባት አለብኝ ያልኩና እግዚአብሔር ያበርታችሁ ብያቸው ትቻቸው መጥታል ወደ አንድ ሰዓት አካባቢ ምናምን ይሆናል ከዛ እሺ ስልል ብዬ ወደ ቤት ከውጭ ከበረንዳው እንድዝልል ስገባ በረንዳ ላይ ቆማ ነይ ትለኛለች እሺ ትንሿ ማለት ልትነግረኝ ከዛ ስላት እሺ አቤት ነይ ፈልግሻለሁ ነይ እንደዚህ ያለ ትለኛለች ከዛ አቤት እነሱ ነይ የሆነ ነገር ልነግርሽ አለች የሆነ ነገር ልነግርኛው ምን ነው ስላት እንደዚህ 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 አብሮ ተመቶ ማ ከሷ ጋር አረባቀሽ እውነትሽ እንዲህ እያወራች እኔ ፊንት ወደቁ ደነገጥሽ ከዛ ልጅቷ ላምናት አልቻልኩም በቃ እስቲ ቆይ አልኩና አንቺ እውነት ነው ስላት ለእሷ አረ ውሸት ነው አለች ለተደፋሪዋ ልጅሽ ነበር አዎ ፈርታ ማለት ነው ከዛ መጨረሻ ላይ ይሄም ይሄም እንትን አልተባለ መጀመሪያ ከዛ አትነግሪኝም አንነግርሽም አለች በቃ ይሁንሽ ጓደኛ አለችኝ ገበናኝ ችግር የምታቅሷ ናት ቢቸግረኝም ቢርበኝም ስጭኝ ብዬ የምገባባት ናት ሙሉ አልኳት አቤት እንደዚህ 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 ቤት ሳይፈጠር አይቀርም እባክሽ እስቲ አጣርተሽ ጠይቂልኝ እኔ ልትነግረኝ አልፈለገችም ስላት በግንቦት በአንድ በመንግስቱ በቃ እሺ ትምህርት ቤት ካልሄድኩ አለች ስትል አደርና ማለት ትምህርት ቤት ያው አራት ጅ ተፈልግሻል ስላት አይ እሄዳለሁ አልቀርም አለች በቃ እሺ ጅና ስትመጪ እናወራለን አልኩና ምንም አላልኳትም ዝም መጨረሻ ላይ እንደዛው እንዳል በያው በአንድ በልደታ ልጅቷ ከትምህርት ቤት ስትመጣ መጀመሪያ ጠዋት ትምህርት ቤት እንሸኛቸው ምናምን ሲሄድ እኔ ከሁለት ጀምሮ እኔ ከልጆች እዚህ ነው የምተኘው እሱ እዚህ ጋር ነው የሚተኘው መሪ ላይ አንጥፎ ነው የሚተኘው ተነጥፎለት ከዛ ልክ ጠዋት እሱም ትምህርት ቤት ሊሄድ ሁሉም አለባብሻቸው ትምህርት ቤት ሊሄድ ስል ተነሳና እቺ አሁኗ እዚህ ጋር ቁጭ ብላ ነበር እና ሊመታ ከአልጋ ጋር እያይዙ ሊያጋጫት ሲል እኔ እንደዚህ ይህ ልጅ ይዤ ጫፍ እንደዚህ ቁጭ ብዬ ነበር አንቺ ነሻ ሰውና ሰው መታባዩ አለና ሊይዛት ሲነሳ እንዳትነካት ቅሌት ሲንዳይወድ ያበላ ያሳደገ እንጂ ያለበሰ እንጂ እንዳንተ አይነት አባት አይመታም ልጅ እንዳትነካብኝ አለዛ ለአንቺ አለዛ ለኔ ዛሬ ልደታ ናት እሷ ትፍረደው አለች ሲለኝ አለዛ ለአንተ አለዛ ለኔ የዋህ ልቤ ነው ከዛ ይሄን አወራንንና ዋን ያቺ ስትመጣ እንደዚህ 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 ብዬ ስነጋ ደወልኩና እንደዚህ እንደዚህ በቃ ስትመጣ ላኪልኝ የሆነ ነገር እቃ ሰጥተሽ አውቅሽ ላኪልኝ አለች እቃ ነበራት ልጅቷ እቃ ይዛ ሄደች ስጠይቃት እሷም ልትነግራት አልፈለገችም እኔ ፖሊስ ከይዥሽ ነው የሚሄደው እናችንም አንቺንም አሳስረሽ አሳስራችኋሉ ስትል በመከራ ተናገረች ሁሌ ነው ስትወጣ ስትወጣ ይዜ ልትወጣ ስትወጣ ጠብቆ ይዞ ነው የሚተኝ ሁሌ ማለት አሁን ልጅሽ ስንት አመቷ ነው? ከስንት አመቷ ጀምሮ ማለት 14 አመቷ ነው። የአምስተኛ ክፍል ሆና ነው የጀመራት። አሁን 14 አመቷ ነው። አሁን 14 አመቷ ነው። የስድስተኛ ክፍል ሆኜ ነው የጀመረኝ። የአምስተኛ ክፍል ሆኜ ነው የጀመረኝ አለች። ከስንት አመቷ ጀምሮ ማለት ነው? ያው ከ13 አመት በ12 አመት ደግሞ ከ12 አመቷ ጀምሮ እና ጠየቀቻት እንዴት ይብላስ ነግራት መጣችና ልጅ ሙሉ ምትባለው ፈልግሻለሁ ነይ ብላ ደወለች እና ጠራችኝና ሄድኩ እሷ ጋር ስሄድ እንዲህ እውነት ነው ነው አዎ ነው በቃሽ ለምንድን ነው ያልተናገርኩት አለች ልጅሽ ያው እያስፈራራ ነው የምጠቀምብኝ አለች እያስፈራራት ምን እያለ ያስፈራራ ቤት ውስጥ አይደለም ለእሷ ለእኔም ሲናገረኝ እሷ እንባዋ ነው የሚቀናት ታለቅሳለች እና ሰክሮ ሲገባ ምናምን ብዙ ነገር ይናገራል እሱ ማለት ነው ሲናገር እሷ የፍራቷ ብዛት በቃ በጣም ነበር እንትን የምትል
ሲናገራት ራሱ ክው ነበር የምትለው ስትናገር ለሱ ያልተናገረ ለሱ የተናገረው እሷ ተነሳ ክው ነበር የምትደነግጠው በጣም ትደነግጥ ነበር ትፈራ ነበር ከዛ ሄዳ እንደዚህ እንደዚህ ካልቻት በኋላ በቃ እሺ በቃ አሁን ወይ ፖሊስ ጋር መሄድ አለብኝ ወይ ደግሞ እኔ በአንድ ነገር ይሆንብኛል በእጅ ልጆችንም እንዳላሳደግ ሊያደርገኝ ነው እባክሽ ስላት ቆይ ልጅቷ እንዳጋጣሚ ጤና ጣቢያ ትሰራለች እና ሄድና ላናግራቸውና የሚሉትን ልሰምቼ ምርመራውን ወረቀት ውጤቷን ይዘሽ ወደ ፖሊስ ጣቢያ ትሄጃለሽ ማለት ሄዳ በማግስቱ ስትጠይቅ አንቺ ይሄንን አንቺንም እሷንም ያስጠይቃቸዋል ቀጥታ ወደ ፖሊስ ጋር መሄድ አለባት ይሏታል እና አዎ እንደዛ ነው አዎ በቃሽ በቃ በስልክ ማውራት የማላወራትም አልናገራትም ሄጂ በአካል ነገር ይሻላል እና መጣችና እንደምን ትለኝ ነው በቃሽ በቃ አብነት ሊዳ ፖሊስ ጋር ስላት አይ አብነት ጋር አትጂ ፖሊስ መመሪያ ሰፈሮች ያሉት ጋር ሄድሽ አመልክች ስትለኝ እዛ አላመለከትም ልጅም እንትን ትልብኛለች አላመለከትም ስላት አይ እነሱ ጋር በሚስጥር ሄደሽ ከተናገርሽ ችግር አይኖርም አይሆንም ሰፈርማ ይሄን ከሰማ ጉድ ነው አይሆንም ስላት ከዛ እሺ ሲለማንኛውም እሺ ሄዱና አላነጋሽ ብዬ ከአንድ ማምስት ስድስት ተመላለስኩ ሰዓት ሄዶ ነበር ተዘጋ ሲዘጋ እንዴ እንደዚህ ማ ቁጭ ብዬ መታየት የለብኝም የሆነ ውሳኔ ላይ መድረስ አለብኝ አልኩና ሳጣቸው አምስተኛ አንድ ሰራፍሳለ እዚህ እዚህ ጀርባ እሱ ጋር ሄድኩና እንደዚህ ነው የሆነ ችግር ሳይፈጠርብኝ አይቀና ቤት ውስጥ እና እንዴት ይሻለኛል ስለው ውረድ አምስተኛ ፖሊስ ጣቢያ ውረድ አዎ ይዣት ለመወርደው ይዘሻት ይጫው አለኝ ከምሽቱ ሶስት ሰዓት ሆነዋል ይዣት ልጆችንም ልቅምቅም አድርጌ ወስጄ ልጅቷ ጋር ወስጄ አስቀመጥኳቸውና እንዳትወጡ አንድ ሰው ቢጠራችሁ እንዳትወጡ ብዬ እሷን ይዤ ሄድኩ ይዤ ስሄድ ፖሊሶቹ እንዲህ ብላ ስታወራ ለእኔ በቃ የሆነ ቤት ውስጥ የኖርኩን አልመሰለኝ የቤት ውስጥ የኖርኩ አልመሰለኝ በቃ እንደዚህ ስትል እኔ ድጋሚ እዛ ራሱ ሊወድቅ እንትን ስል ፖሊሶች ናቸው የያዙኝ ከዛ ተረጋጊ አንቺ ካልተረጋጋሽ ምንም አይነት መፍትሄ አታገኝም እች ልጅ አንቺንም እንዲያርገሻ እንዲሆነሽ ልጅቷንም እንዲሆነ ጥሩ አይሆንም ሊያመልጠንም ይችላል እሱም ተረጋጊ አሉ ለእሱ አረጋጉ እሺ አልኳቸው ሀኪም ቤት መሄድ አለባት እሱ አሉኝ እሺ አሁን ይዣት መሄዳ አይ አሁን አይደለም አሁን ልጅ ይዘሽ መጥተሻል ልጅ ጥለሽ መጥተሻል እያለች ነው ስትለኝ አዎ እና ጠዋት ይቻላል ጠዋት ይዤ አይቆይም ችግር የለው አሉኝ እሺ ብዬ ጠዋት አደርኩ ማይታደር የለም እና እዛ እሱ እዛ ነበር የሚጠብቅበት አንድ ቀን ቤት አንድ ቀን ነበር የሚያድረው እዛ ነበር አዳሪ ልጆችንም ተነስቼ ልጆችንም ሰብስቤ መጣሁና እንዳሉ አደርኩ ከዛ ልጆችንም ትምህርት ቤት ወሰዱ ትምህርት ቤት አስገባኋቸው ይህንና ይህን አዝዬ ያዘዙኝ ሆስፒታል እዣቴ ደምም ሽንትም ምንም ተመረመረች ተወሰደ በቃ ምንም አዲስ ነገር የለም ያው እንደዛው ነው ምናምን አሉ እሺ አልኳቸው እንደተደፈረች አረጋገጥኩሽ በቃ እሺ አልኳቸው ከዛ ያ የመጀመሪያ ያመለከትንበት ፖሊስ ጣቢያ አምስተኛ ጋር በመኪና ጉዞን መጡ በሴቶችና በህፃናት አንደኛ ፎቅ ወጥተን ብዙ ነገር ጠየቁ ቃላችን ጠየቁ እሻውን ቤት ስትገቡ ቤት ይኖራል ቤት አይኖርም ዘግተን ይወጣ ነው ከመጣ ደውልኝ ብላ ፖሊሷ ስልኬን ስልኳን ሰጠችኝ ስልኬን ይዤ መጣሁ ከመጣሁ በኋላ አልመጣም ያው እዛ አዳሪ ነበር እዛ ቀንም አደረ ከዛ ባደረበት በዛው በቃ ካልመጣ አለች 12 ሰዓት ላይ እንመጣለን ምን የሚያድርበት የሚጠብቅበት ቦታ በሩቅ በስውር ነው ፖሊስ ምን ልከው በሩቅ ሆነሽ ታሳይና እጅ ወደ ቤት ትገቢያለሽ አሉ እሺ አልኳቸው አደርን ተነስቼ ጠዋት 12 ሰዓት ሳይሞላ ደውሉልኝ ወጣሁ አሳየኋቸው ወደ ቤት መጣሁ ተያዘ ተወሰደ ሲመረመር እሱ ሲጠየቅ አላደረኩም ያለው ያው ደረቅ ስለሆነ ድርቅ ነው ያለም ነበር ቤት ውስጥ በጣም ያስቸግረን ነበር በምርመራ ላይ ታወቀው ያው እሱ በዘርፍሬው ምናምን ተወስዶበት የታወቀበት እሺ እንደሱ አይነት ምርመራ ተደርጎ ነበር እንጂ እሱ አላመነም አሁንም አላመነም ከዛ መጨረሻ ላይ እሷም ተመረመረች እሱም ተመረመረ እሷም መቆያ እስከ ሶስት ወር መቆያ ገብታ ነበረ ቆየች መጨረሻ ላይ ያ ምን ልበልሽ አሁን ራሱ ቤት ውስጥ ራሱ ከኔ ጋር ምንም አንጣጣም ከሷ ጋር ማለት ነው ስትናገራት ይከፋታል ይሁን ነገር ይላታል ቤት ቅያሪ ብዬ ነበረ ግን ገና አንተናላሉኝ ነገር አይጠቁ አሁን ጤናዋ በምን አይነት ሁኔታ ላይ ነው የምትገኘው አሁን ደህና ናት እግዚአብሔር ይመስገን እርግዝና ተፈጥሮ ነበረ አልተፈጠረም ተመረመረች ያው አልተፈጠረም
ራሳቸውን የመረመሯት ሴቶችና ጻናት እንደዚህ አይነት ነገር ሲፈጠር ላቅም ይሁን ደርሳ ነበር እሷ አልደረሰች ላቅም ይሁን ማለት ያው የወር አበባ ማየት ጀምራ ነበር በመሃል ያው ጀምራ ነበር እኔ ራሴ ያው እንደዚህ አይነት ነገር እንዴት ሊመጣ ብቻለ ስላት በቃ የሆነ ለመጠየቅም ሴት ልጅ ናትና ያው እኔ በ10 አመት የነበረ የመጣብኝ ትንሽ ሆኜ ክፍለ ሀገር ያው ስራ ስለምሰራ ነበር የሚለው እንደዛ እና እግዚአብሔር ይመስገን ጤናዋ ደህና ናት። ያው የሆነ ሰፈሩ አጉል ሰፈር ነው የሆነ በቃ እንትን ይልቡሻል ይጠቋቁሙሻል እንጂ እኔ እንደዚህ ማገኛታለሁ ብዬም አላልኩ። በተለይ መቆያ 3 ወር ስትሄድ ሲወስዱብኝ በቃ የሆነ ሊወስዱብኝ ነው ወይ ብዬ ብዙ ፈተና አየሁባት ልጄ ናት። ብዙ ስቃይ አየሁባት ልጄ ናት በልጅነት። አይዞሽ የስነ አእምሮ ሐኪምስ አግኝቷት ነበር እሱ? ቆይ እዛ ነው ለዛ ነው የተወሰደች ለሶስቱ ለናናት። እግዚአብሔር ይመስገን። አሁን አንቺ በምን አይነት ሁኔታ ላይ ነው ያለሽው? ያለ መቼም እሱ ባለበት ሰዓት በገንዘብ ይደግፍሽ ነበር ብለ ለፊት ለፍቼ ነው የምኖረው። ያው ነው አሁንም ለፍቼ ነው የምኖረው። አራት ተስፋዬን ቆረጠብኝ እንጂ እኔ አራት ልጆች ሶስት እግዚአብሔር ነው የሰጠኝ እንጂ አስቤያቸው ማለት ሰጠኝ እነዚህ ልጆች እኔ አስቤያቸው ማለት ነው የወለድኳቸው። ግን ያው እንዳጋጣሚ ተፈጥሮ በጤና ጉዳይ ተወለዱ አደጉ እያደጉ ነው ይኸው እግዚአብሔር ይመስገን። ግን ያው የእሱን ነገር ያደረገው ነገር ከጭንቅላቴ ሊጠፋልኝ አልቻለም እንጂ አይዞሽ። እንግዲህ ዋናው ልጅሽ ጤና መሆኗ ነው። ችግር አለመፈጠሩ፣ እርግዝና ቢፈጠር ማስወረድ አለ። በሱ መሀል የልጅቷ ህመም እየባሰ ነበር የሚመጣው። አሁን በጣም ደህና ትመስለኛለች። ደህና ናት? አዎ ደህና ናት። ይህን ፕሮግራም ለሚመለከት ሰው ማስተላለፍ የምትፈልጊው መልእክት ካለ ለአንቺ እድሉ ልስጥ። በስተ መጨረሻ እኔ ማስተላልፈው መልእክት ያለኝ እኔ ልጆቻችሁ ተጠንቀቁ፣ ልጅ ያላችሁ አምናችሁ ለማንም ማንም ሆነ አትመኑ። ወላ ወንድማችሁ ወላ አባታችሁ ማንኛውም ሰው ባሌ ነው ብላችሁ አትመኑ። ለልጆቻችሁ ጥላችሁ ለባላችሁ ጥላችሁ አትውጡ። በእኔ ተማሩ ነው የምለው። እገዛ የሚያስፈልግሽ ከሆነ ይህን ፕሮግራም ለሚያዩ ሰዎች እገዛ የሚያስፈልግ ነገር ካለ ያላቸውን ይርዱኝ። ካላቸው ኢትዮጵያ ህዝብን ያመሰግናል። አሁንም እየረዳኝ ነው። በእነሱ ሀገሬት ነው ያለሁት። አሁንም ባላቸው መጠን ይርዱ እላለሁ። አመሰግናለሁ። እና እንደገና ደግሞ ይሄን ቤት ቢቀየርልኝ ደስ ይለኛል ነው ለልጅቷ ላይ ሳይኮሎጂካሊ በጣም እየተጎዳች ነው ያለችው። እሱ ቤቱን ቢቀየር ከሰፈር እንድትለቂ ስራ ባገኝ ጤና ካለ ስራ ሰርቼ የምገባበት ስራ ቢሰጠኝ እላለሁ። አመሰግናለሁ። እግዚአብሔር ይመስገን። ከመሰሉ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። ልጅቷም ከማገገሚያ ከወጣች 1 ወር ሆኗታል። በቻላችሁት ባላችሁ አቅም ማገዝ በምትፈልጉት ነገር እንድታግዟት የኛ ተማጽኖ ነው። እዚህ ላይ በመታገኙት የባንክ አካውንትና የስልክ ቁጥር አግዟት እንላለን። እይታ ቲቪን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን።